አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። ኢየሩሳሌም ቤተ ክርስቲያንንም እንደ መደብ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆነን፣ በዙሪያችንም ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቈጣለህ? ቅንዓትህም እንደ እሳት ይነዳል። ስምህን በማይጠሩ መንግሥታት ላይ፣ በማያውቁህም አሕዛብ ላይ መዓትህን አፍስስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና። የቀደመውን በደላችንን አታስብብን። ምሕረትህ በቶሎ ታግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን። ስለ ስምህም ኃጢአታችንን አስተስርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ፣ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደ ፊትህ ይግባ። እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። አቤቱ የተዘባበቱብህን መዘባበታቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የሰማርያህም በጎች ለዘላለም እናመሰግንሃለን። ለልጅ ልጅም ምስጋናህን እናገራለን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይግባው፣ አሜን።